አቤቱ አምላካችን ሆይ ሌሊቱ ያንተ ነው፣ ቀኑም ያንተ ነው። ጨለማ በአንተ ዘንድ እንደ ብርሃን ነውና። ከዘመን በፊት የነበርክ ዘመናትን የፈጠርክ ለዘለዓለም የምትኖር መጀመሪያና መጨረሻ የሌለ አልፋና ኦሜጋ የሆንክ እግዚአብሔር ሆይ መላእክት ቅዱስ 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 ብለው በሚያከብሩ ግርማ ፊት እንሰግዳለን። ስምህ ለዘለዓለም የተባረከ ይሁን። ሰማያትን በቃልህ የዘረጋ ከዋክብትን በየስማቸው የምትጠራ የባሕርን ሞገድ ከዚህ አትለፍ ብለህ የምትገሥጽ አምላክ ለስምህ ክብር ይሁን። እግዚአብሔር ታላቅ ነው፣ ምስጋናው ብዙ ነው፣ ለታላቅነቱም ፍጻሜ የለውም። መዝሙረ ዳዊት 145 ከቁጥር 3። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈርም የእጁን ሥራ ያወራል። መዝሙር 19:1። እግዚአብሔር ታላቅ አምላክ ከአማልክትም ሁሉ በላይ ታላቅ ንጉሥ ነውና የምድር ጥልቆች በእጁ ውስጥ ናቸው፣ የተራሮችም ከፍታዎች የእርሱ ናቸው። መዝሙር 95 ከ3-4። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼን ሁሉ የተቀደሰ ስሙ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድን መዝሙር 103 ከ1-4። የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል። ራእይ 5:12። እርሱ ከጨለማ ሥልጣን አዳነን፣ በእርሱም ቤዛነታችንን አገኘን። ቆላስይስ 1 ከ13-14። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም በደስታ ስምህን ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም ለአንተ እናገራለሁ። መዝሙር 63 ከ5-6። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ይሰሟቸው ነበር። ሐዋርያት ሥራ 16:25። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ። መዝሙር 150 ከቁጥር 6። በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ለዘላለም እስከ ዘላለም ለአምላካችን ለእግዚአብሔር ይሁን። ራእይ 7:12። አቤቱ አምላካችን ሆይ ዓለም በዝምታ በምትዋጥበት በዚህ ሌሊት እጆቻችንን ወደ አንተ እናነሳለን። አንተ በብርሃን የምትኖር ጨለማ የማይጋርድህ ሌሊትን እንደ ቀን የምታበራ ብርሃናችን፣ በቃል ዓለማትን የፈጠረ ሰማያትን እንደ መጋረጃ የዘረጋ የምድርን መሠረት ያጸና አንተ መመኪያችን አንተ ነህና እናመሰግናለን። የእግዚአብሔር በግ ኢየሱስ ክርስቶስ ሆይ በሞት ጥላ ውስጥ ስንኖር ብርሃን የሆንከን በከበረ ደምህ ከጨለማ ግዛት አውጥተህ ወደ ፍቅር መንግሥት ያፈለስከን አንተን ስለ ተወጋው ጎን ስለ ፈሰሰው ደምህ እናመሰግናለን። ዛሬ እጆቻችንን የምናነሳው የኀጢአት እስራት ስለ ተበጠሰልን ባሪያዎች የነበርን ዛሬ ልጆች ተብለናልና ስምህ ለዘላለም የተባረከ ይሁን። አሜን። ስምህ ይባረክ። መንፈስ ቅዱስ ሆይ አሁን በመካከላችን ተንቀሳቀስ። ዐይኖቻችንን ክፈትና ድንቅህን እንይ። በዚህ ሌሊት የሰማይ መስኮቶች ይከፈቱ፣ የክብር ደመና ይውረድ። የታሰሩት የሚፈቱበት፣ የታመሙት የሚፈወሱ፣ የተጨነቁት ሰላም የሚያገኙበት የጸጋ ሰዓት እንዲሆን እጸልያለሁ። አንደበታችንን በአዲስ ምስጋና ሙላው። በሌሊት ከሚበርቅ ቀስት፣ በጨለማ ከሚመላለስ ክፉ ነገር ጠብቀህናልና እናመሰግናለን። አንተ የእስራኤል ጠባቂ ነህ።
አታንቀላፋም፣ አትተኛም። በቤታችን በልጆቻችንና በሕይወታችን ዙሪያ የእሳት ቅጥር እንዲሆን ጸልያ። በምድርም በሰማይም ክብር፣ ኃይል፣ ምስጋና፣ ስግደት ለአንተ ብቻ ይሁን። አቤቱ የሰራዊት ጌታ እግዚአብሔር ሆይ ዓለም በከባድ እንቅልፍ በወደቀችበት በዚህ ሰዓት እኛ ግን ከቅዱሳን መላእክት ጋር ሆነን በዙፋን ፊት እንቆማለን። አንተ ቅዱስ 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 ተብለ የምትመለክ በብርሃን የምትኖር የብርሃን አባት ነህ። ሰማይና ምድር ከግርማ ሞገስ የተነሳ ይንቀጠቀጣሉ። እኛ ግን በጸጋ ወደ መቅደስ ቀርበናል። እጆቻችንን እናነሳለን። እነዚህ እጆች ለክፋት ሳይሆን ለአንተ ክብር የተለዩ ናቸው። ስምህ በሕይወታችን ከፍ ይበል። እረኛችን ሆይ በለመለመ መስክ የምታሰማን በዕረፍት ውኃ ዘንድ የምትመራን አንተ ነህ። እናመሰግናለን። ጠላቶቻችን በሰረጌላና በፈረስ ቢመኩ እኛ ግን በአምላካችን ስም እንመካለን። በሕይወታችን ላይ የነበረውን የጨለማ መጋረጃ ስለቀደድክልን፣ የወጥመዱን ገመድ ስለበጠስክልን ምስጋና ይሆንልን። መንፈስ ቅዱስ ሆይ አሁን በመካከላችን እለፍ። ዛሬ ማታ ዓይኖቻችን ይከፈቱ። ከሚታየው ዓለም ባሻገር የማይታየውን መንግሥትህን እናይ ዘንድ በውስጣችን ያለው የሐዘንና የድካም መንፈስ ተወግዶ በምስጋና ልብስ አጎናጽፈን። እጆቻችንን ስናነሳ በባዶ አይመለሱ፣ በመለኮታዊ ኃይል ሙላቸው። አቤቱ በሌሊት የተዘጋው ደጅ የምትከፍት አንተ ነህ። የለቅሶ ዘመናችን አብቅቶ የሳቅ ዘመናችን ስለሚጀምር እናመሰግናለን። አንተ መልካም ነህ፣ ስምህ ይባረክ። አንተ ታላቅ ነህ፣ ስምህ ይባረክ። አንተ ኃያል ነህ፣ ስምህ ይባረክ። በዚህ ሌሊት እጆቻችንን ከፍ አድርገን ስሜን እንባርካለን። የተቀደሰ ስሜን እንባርካለን። ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ በዚህ ምሽት በኃይል ሙላ። በዚህ ምሽት በመንፈስ ሙላ። በዚህ ምሽት በክብር ሙላ። በዚህ ምሽት በኢየሱስ ስም የተዘጋ ነገር ይከፈት። በዚህ ምሽት በኢየሱስ ስም ሰንሰለት ይበጠስ። በዚህ ምሽት አዲስ ነገር ይሆን። እጆቻችንን ወደ አንተ እናነሳለን። ሁሉን ወደምትችል እናነሳለን። እግዚአብሔር ሆይ በጌታ በኢየሱስ ይህ ምሽት ልዩ ምሽት ይሆን። ይህ ምሽት የወደቀ የሚነሳበት ይሆን። ይህ ምሽት የሳተ የሚመለስበት ይሆን። ይህ ምሽት በኢየሱስ የተባረከ ምሽት ይሆን። እናመሰግናለን። ክብር ላንተ ይሆን። ምስጋና ላንተ ይሆን። ክብር ላንተ ይሆን። በስመ አብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። እግዚአብሔር ይባርካችሁ። በዚህ ጸሎት የተጠቀማችሁ የተባረካችሁ ቤቱን ሰብስክራይብ በማድረግ እንዲሁም ደግሞ ሼር በማድረግ ለብዙዎች አድርሱ። ዘመናችሁ የክብር ይሁን። ሕይወታችሁ የሞገስ ይሁን። ወጥመድ ይሰበር። ማምለጥ ይሁንላችሁ በኢየሱስ ክርስቶስ።